አባቶቻችን ኃጢያትን ሰሩ ዛሬም የሉም እኛም በደላቸውን ተሸከመን ባሪያዎች ሰልጥነውብናልና ከጃቸው የሚታደገን የለም ከመድረበዳ ሰይፍ የተነሳ በህይወታችን እንጀራችንን እናመጣለን ከሚያቃጥል ከራብ ትኩሳት የተነሳ ቁርበታችን እንደምድጃ ጠቆረ በጽዮን ሴቶችን በይሁዳም ከተሞች ደናግል አጎሰቆሉ እግዚአብሔር አምላክ ማቴዎስ ምዕራፍ 1 ቁጥር 17 ላይ ሲነገረን እንደነበረ ከየትም አይደለም የመጣችሁት ወይም እንደ ወፍ ዘራሽ ዝም ብሎ ተጠሎ የመጣ የለም የመጣህበት ወይም የመጣሽበት ከኋላ የዘርግ እንዳለ መርገም በደም ተሰስር ይመጣል መፈታት ደግሞ በደም ይመጣል ዛሬ በኢየሱስ ክርስቶስ ደም በደም ተሰስር ምክንያት የመጣ መርገም ለመጨረሻ ጊዜ ከህይወታችሁ ላይ ይሰበራል እነኛ ኃጢያት የሰሩ እነኛ በደል ያደረጉ አሁን በህይወት የሉም እኛ ግን አለን ስለዚህ የነሱ ኃጢያት በላያችን ላይ ከበደች የነሱ ኃጢያት በላያችን ላይ መጣች ከዚህ የተነሳሉና የማይገቡ ወይም ደግሞ በላያችን ላይ ሊነክሱ የማይገባቸው ማንነት ያላቸው መጽሐፍ ቅዱስ ባሪያ ብሎ የሚጠቅሳቸው ወይም ደግሞ ያልተገባቸው ልጅ ያልሆኑ እነርሱ በላያችን ላይ ሰለጠኑ ስለ እንጀራ ይናገራል ስለ ቁርበት ቆዳ ይናገራል ፊታችን የጠቆረው በህይወታችን ላይ የመጣው ጉስቁልና እነኛ አባቶች ከሰሩት የተነሳ ነው የነሱ የአባቶች ኃጢያት በላያችን ላይ መጥቷል እኛ የነሱን ኃጢያት ተሸክመናል ከዚህ የተነሳ ጉስቁልና በጉስቁልና ሆነናል እያለ ነው የሚናገረው ከአባቶቻችን ከመጣው ከዘር ማንዘር በደልና ኃጢያት የተነሳ ከለራችን እንኳን እግዚአብሔር አምላክ በነገራችን ላይ መባረክ ሲጀምር እንደ ዮሴፍ ነው የሚያረጋው ዮሴፍ ወንድሞቹ እንኳን አላወቁትም ይላል መልክ እንኳን ይቀየራል አንድ ጊዜ ምንም አጋጣሚ አይደለም ሰው ሁኔታውን ያለበትን ኑሮ ይመስላል ሰውየውን ስታዩት ኑሮውንም ይነግራቸዋል ግን ምክንያቱ ያለ መስራቱ ውጤት አይደለም ምክንያቱ ያለ መቆፈሩ ውጤት አይደለም ምክንያቱ እሱ ስለሰነፈ ብቻ አይደለም የአባቶችን ኃጢያት በላዩ ላይ ተሸክሞ በቆፈረበት ዘመን ሁሉ ሳያፈራ በለፋበት ዘመን ሁሉ ምድር ፍሬዋን ሳትሰጠው ሰማይ ናስ ምድር ብረት ሆኖ ተዘጋግቶበት የሚጮህ ነው ከዚህ የተነሳ ቆዳው የሰውነቱ ቁርበት ምን አለ ይላል ጠቆረ ይላል አንተ አትፈርድም ብሎ እስከሚከራከር ድረስ ደርሷል ምክንያቱም ጻድቃን እያሉ ኃጢያን በምድር ላይ በረቱ በብልጽግና በኃይል በእያንዳንዱ ነገር ከፍ ብለዋል ስለዚህ አንተ ደግሞ ዝም ብለሃል ፍርድ ካንተ ዘንድ ተጓድሏል እነሱ ያብባሉ ጻድቃን ይወድሩ ይሄዳሉ ወደ ታች ቁልቁል ነው የሚወርዱት ምንድነው ብሎ እስከሚጠይቅ ድረስ ኤርሚያስ ተሟጋች ነው በእግዚአብሔር ፊት አይኖቹ የተከፈቱና እና ህዝቡን ሲያየው ለካ የአባቶች ኃጢአት ተጭኖት የዘር ማንዘር መርገም ተጭኖት ነው የሚያጎሳቁለው ፊቱን ቆዳውን የሚያጠቁረው በህይወቱ ላይ መቀበል የሌለባቸውን መከራዎች ማለፍ የሌለበትን መንገድ እንዲያልፍ ያደረገው ለካ የአባቶች ነው ሰው መርገም የሚባለው ጉዳይ እዚህ ላይ እንዳደረሰው ቢገባው ለጦርነት ከማንም ጋር ከመዋጋቱ በፊት መሳሪያ ይዞ የሚወጣው ሰው በመርገም ላይ ነው መርገም you could not see አታየው ለምን ካላችሁ invisible ነው አይታይም spiritual ነው መንፈሳዊ ነው የቱ ጋር እንደሆነ አታውቅም ግን manifest ሲያረግ ታያለህ በናዝሬቱ ጌታ በኢየሱስ ክርስቶስም እንደ እግዚአብሔር ነቢይ ቃል እናገራለሁ ዛሬ አንድ ሰው የራሱን ታምራት መርገም ሲሰበርለት የራሱን ታምራት ይቀበላል ዛሬ